ስድስተኛው የትግራይ ክልላዊ ምርጫ የህዝብ ፍላጎትና አላማ በጥገኛና አህዳዊ ቡድን ዛቻና ፉከራ በረከክ በድል መጠናቀቁ የጋምቤላ ህዝቦች ፍትህ ለሰላምና ልማት ዲሞክራሲ ፓርቲ የተሰማውን ደስታ ገለጸ ፓርቲው በመግለጫው የኢትዮጵያ ብሄረሰቦች ብሔረሰቦችና ህዝቦች የትግራይን ምርጫ እንደ ምሳሌ በመውሰድ አገራዊ ምርጫን በማካሄድ ህገ እንዲ መብቱን እንዲያስከብርም ጥሪ አቅርበዋል ዘፉ ገብረ ዮሀንስ ተመልክተዋለች ፍትህ ህዝብ ለሰላም ና ለልማት ዲሞክራሲ ፓርቲ በትግራይ ክልል የተካሄደው ስድስተኛ ክልላዊ ምርጫን በድል መጠናቀቁ አስመልክቶ መግለጫ ወጣ በመግለጫው ለመላው የኢትዮጵያ ብሔር ብሔረሰቦች ና ህዝቦች በተሰጠው ህገ መንግስታዊ መብት ራስን በራስ የማስተዳደር መብት በአጉሜን አራት 2012 ዓ ም በተካሄደው ምርጫ በስኬት ማጠናቀቁን ደስታቸውን በመግለጽ ህዝባዊ ወያነ ሐርነት ትግራይ ከሌሎች ጭቁን ህዝቦች ጎን በመሆን ጨቋኙን ስርዓት ባሸነፈበት ማግስት ህዝቦች በጋራ የተስማሙበት ህገ መንግስት በማጽደቅ ራሳቸውን በራሳቸው የሚያስተዳድሩበት አንቀጽ በህገ መንግስቱ በመደንገግ በፖለቲካ በኢኮኖሚ በማህበራዊ ጉዳዮች ተጠቃሚ እንዲሆን አድርጓል ብለዋል ህዝባዊ ወያነ ሐርነት ትግራይ ለሌሎች ብሔር ብሔረሰቦችና ህዝቦች እኩል መብት እንዲኖራቸው የአንበሳው ድርሻ እንደተጫወተ ሁሉ አሁንም ስድስተኛው ምርጫ በስኬት በማጠናቀቅ ህገ መንግስቱ እንዲከበር በማድረጉ ከፍተኛ ደስታ ተሰምቶናል ብለዋል የጋምቤላ ህዝቦች ፍትህ ለሰላምና ልማት ዲሞክራሲ ፓርቲ በላኩት ሶስት ነጥብ የደስታ መግለጫ ህወሕት ኢህአዲግ የአካሄዶ ስድስተኛ ክልላዊ ምርጫ ለሌሎች ብሔር ብሔረሰቦችና ህዝቦች አርአያ መሆኑን በመግለጽ ለቀጣይ ራስን በራስ የማስተዳደር መብት በቁርጠኝነት እንዲገቡበትም ማሳያ ነው ብለዋል በተጨማሪም በህገ መንግስቱ የተቀመጠው የህብረ ፌዴራሊዝም መንግስት አወቃቀር ለኢትዮጵያ ብቸኛው አማራጭ በመሆኑ የትግራይ ህዝብና መንግስት የህዝብን ጥቅም ያስከበረው ህገ መንግስቱን በማክበር መብታቸውን ተጠቅመው ያካሄዱት ምርጫ አስተማሪና ጸረ አህዳዊ ስርዓት መሆኑንም አስመልክተዋል በመጨረሻም የትግራይ ክልላዊ ምርጫ የህዝብ ፍላጎትና አላማ በጥገኛ ና አህዳዊ ቡድን ዛቻና ፉከራ ሳይንበረከክ ማከናወኑ ለትግራይ ብሔራዊ ክልላዊ መንግስት መንግስትና መሪው ህዝበ ወያነ ትግራይ ፓርቲ እንኳን ደስ አላችሁ በማለት የደስታ መግለጫቸውን በመላክ ለመላው የኢትዮጵያ ህዝብም ህገ መንግስቱን በማክበር ስድስተኛው ሀገራዊ ምርጫ እንዲያከናውን ጥሪያቸውን አቅርበዋል